ሰው በመርጫው ይገለጻል የቤት ቃምርጫው ደግሞ ስለማንነቱ በደንብ ይናገራል ወንድም ጀማል አረቢያ መጅሊስና የፈርኒቸር ጥይቶች ማምረቻን ለቤቱ ድምቀትና ውበት ከመረጡ ምንኛ ታደሉ እጅ ወርቅ የሀገሩ ልጆች እንቅልፋት ተጠብቦባቸው ምርጥ ምርጥ ዲዛይን የፈርኒቸር ምርቶችማ ለርሶ ይገባውታል ከርሶ ቤት ውስጥ የትም ቦታ የማይደገሙ የማይታዩ የወንድም ጀማል ፈርኒቸር ምርቶች ሲሆኑ አስተማማኝና ዘላቂ ጥራት ይያድር የሚደምቅ የሚያጓጓ ውበት ውስጥ ድረስ የሚሰማው ኡነት ኛ ስሜት የርሶን ዘመን የሚሻገር ጥንካሬና ዲዛይን በብቃት እናመርታለን በየትኛውም ቃል የማይገለጹ አስደማሚ አረቢያን መጅሊሶች ሶፋዎች አልጋዎች ቁምሳጥን ጠረጴዛ ወንበሮችና ቡፌዎች የህፃናት መኝታዎችና የተለያዩ ፈርኒቸር ውጤቶችን እኛ ጋር ያገኛሉ የራሴ ዲዛይን አለኝ በመፈልገው መልኩ እንዲሰራልኝ ፈልጋሉ ካሉ ደግሞ አሉ የተባሉ ማንኛውንም ማኔት ዲዛይን ይዘው ወደኛ በቅ ይበሉ ካሰቡት በላይ አድርገን አሳምረን ሰርተና ሰርክቦታለን እኛም ብለው ሲመጡ ልዩ ቅናሽ ያገኛሉ ወንድም ጀማል አረቢያ መጅሊስና የፈርኒቸር ቃዎች ማምረቻ ድርጅታችን የፈርኒቸር ምርቶችን ራሱ ያመረተ በከፊል ደግሞ ከውጭ በማስመጣት አስተማማኝ ቃዎችን ለደንበኞቹ የሚያቀርብ ሲሆን የቤትና የቢሮ ቃዎችን ዘመናዊነታቸውና ጥራታቸው በማስቀደም የደንበኞቹ ፍላጎት ለብዙ ጊዜያት ሲያሟላ ቆይቷል አሁን ደግሞ እርሶ በየትኛውም ዓለም ክፍል ቢሆኑም ለወዳጅ ዘመዶ ለቤተሰቦና ካሉበት ሀገር ወደናት ሀገሮ ሲገቡ ማረፊያው ፋ ሸብረቅ ብሎ በመጮት እንዲቀበሉ አሁንኑ ምርቶቻችንን አይታ በቴሌግራም በዋትስአፕ እና በኢሞ እንዲሁም በማንኛውም የመገናኛ ዘዴ ተጠቅማችሁ አሁንኑ ያናግሩን ትራንስፖርት ማንዳ ያስቡ ኢትዮጵያ ውስጥ በየትኛውም የሀገሪቱ ክፍል ቢሆንም ርቀት ሳይገድበን የትኛውን ቦታ ተጉዘን ቤትዎ ድረስ እናደርስልዎታለን አድራሻችን ቁጥር 1 ከሚሴ ኦሲስ ሰፈር ቁጥር 2 አዲስ አበባ መርካቶ ቁጥር 3 ደሴ ለበለጠ መረጃ ስልክ 0913 21 17 አለያም 0960 89992 ላይ ይደውሉ ወንድም ጀማል አረቢያ መጅሊስና የፈርኒቸር ጥይቶች ማምረቻን ለቤትዎ ድምቀትና ውበት ከመረጡ ምንኛ ታደሉ እድሚያ እንደምናችሁ እንደምን ዋላችሁ እንደምን አመሻችሁ ሰላም ናችሁ ሆይ እኔ ጋር አልሐምዱሊላህ ይሄው እንግዲህ በዘመናዊ አረቢያ መጅሊስ ፏያልኩኝ ይገኛለሁ ያቻለሁ በመቀጠል ዛሬ እንግዲህ ምን አዲስ ነገር አለ ከእናንተ ጋር ያልኩ እየጠየኳችሁ እኔ ጋር ዛሬ አዲስ ነገር ያለው የትም ያልታየ የትም ያልተሰማ ውብ የሆነ ዘመናዊ የሆነ አረቢያ መጅሊስ እነሆ ይጀላችሁ ቀርብ ያለው የህታችን የከድጃ ትባላለች ከላላ ነው የምንኖረው ሳውዲ አረቢያ ነው የምንኖረው አሁን ከላላ ነው ቤቷ ከላላ የሚደረስ ይሆናል ማለት ነው እናም በመቀጠል ይሄን ትዛዟን በሚያምር ሁኔታ አዘጋጅተንላት ሰርተንላት በትዛዟ መሰረት ማለት ነው እነሆ ከዘመናዊ አረቢያ መጅሊስ ብራንች ከአዲስ አበባ መርካቶ ከሚገኘው አካውንት ልንረከብ ብቅ ብለናል ይሄ እንግዲህ ባጭሩ አለሷ ምናሳያት ቀንጨብ አርገን እየቀረጽን እንገኛለን እንግዲህ እናም በተረፈ ሌሎችም ተዛዛዛችሁ እየተበቃችሁ እየተጠባበቃችሁን ያላችሁ ቤተሰቦች አላችሁ እነሆ ብዙ አይነት አረቢያ መጅሊስ አዘጋጅተናል አሁን ለምሳሌ ይሄም እንደምታዩ ተዛዝ ነው አሁን ስላልተፈራረሰ ለማሳየት ምቹ ስላልሆነ ነው ይተው ነው በጣም ብዙ ሰዎች አዛዛችኋል ተዛዛችሁም በመሰራትና በመዘጋጀት ላይ ይገኛል በነገራችን ላይ ተዛዛሪ አመጅሊስ ብዙ ነገር መናገር መፈልጋቸው ነገሮች አሉ። አንደኛ ይህ ጨርቁ ማለት ነው የሳውዲ በሳውዲ ስታንዳርድ የሚመረተው ኦሪጅናል ወይም በአንደኛ በሚባል ልብስ ወይም ጨርቅ የተሰራ ጣቃ ወይም የተሰራ እቃ ነው ይሄቃ በጣም ቤቢዎቹ እነዚህ ናቸው። ይህ 12 ካሬ ነው እንደምታዩት ይሄ ካካያው ራሱ ተመልከቱት ጥራቱ ይሄ ኦሪጅናል በትዛዟ መሰረት ካካያው ቦንድዱ በጣም ኦሪጅናል በሚባለው አንደኛ በሚባለው ቃኑ አብዛኛውን ስራ መስራውኛ እንደው እንግዲህ ወንድም ጀማል ዘመናዊ አረቢያ መጅሊስን ቴንክ ዩ ያለን ማለት ነው
ቴንክ ዩ ኦልድ ስኩል ላችሁ ከታች በመታገኙት ስክሪን ላይ በመታገኙት ስልክ ቁጥር ትዛዛችሁን ማዘዝ ትችላላችሁ። እኖ በታማኝነትና ጥራት ባላችሁ በትዛዛችሁ መሰረት አዘጋጅቼ ብቅ ላለሁ ብሎ ቃል እየገባ ይገኛል። እናም በተረፈ በራሴ ትራንስፖርት ወጪ ያላችሁበት ድረስ አቀርብላችኋለሁ የሚል ሐሳብ አቅርቦልኛል ወንድም ጀማል ዘመናዊ አረቢያ መጅሊስ ዘጋቁት ብሏል። በራሴ ትራንስፖርት ሰርፕራይዝ አርጎና ዛሬ እንግዲህ በራሴ ትራንስፖርት ቤታችሁ ድረስ አመጣላችኋለሁ ከመርካቶ ከሱቄ ቤታችሁ ድረስ አመጣላችኋለሁ የሚል እንትን ያቀረበ ይገኛል። ቴንክ ዩ ወንድም ጀማል ዘመናዊ አረቢያ መጅሊስ ይላል። ሌላ ማሳያችሁ እነዚህ ፍላወሮቹ በጣም ዘመናዊ ነው። ይሄ መስታወት አለው። ይሄ ውስጡ የሚገጠመው መስታወት ራሱ ብዙ ነገር ሻይ ስለሚቀመጥበት ብርጭቆች ስለሚቀመጡበት እንዲሁም ልጆች ስለሚኖሩ ኦሪጅናል መስታወት ነው። መስታወት ራሱ የሚገጠመበት ማለት ነው። በመቀጠልም እንግዲህ ከማሳያችሁ ነገር ቢኖር ስለ ቦንድዞቹ ሁኔታ ነው። ስለቃዎቹ ይሄን ቦንድዞቹ ነው ላሳያችሁ የምፈልገው። ያው አዲስ ያዘጋጀ ስለሆነ ውስጡ ስለማይታያችሁ ይሄ ኦሪጅናል ቦንድ ይሄው እንደምታዩት ኦሪጅናል ቦንድ ይሄ ማለት ነው። ሁሉም ነገር ኦሪጅናል ነው። እንግዲህ ትዛዛዛችሁ ዘገየብን ለምትሉ ሰዎች ደግሞ ያው የአቅርቦት ጥረት አለ። እቃችን በጣም ጥራት ስላላቸው የትራንስፖርትም ትንሽ ችግሮች ስላሉ ማለት ነው። ያው እንግዲህ በየወረፋችሁ ጊዜያችሁን ጠብቆ የሚመጣ ይሆናል። እንግዲህ ሁላችሁም ጠብቁን፣ ይመጣላችኋል። ቤታችሁን ፍንሽ ንሽ አድርገን እናሳምርላችኋለን እንላለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወንድም ጀማል ዘመናዊ አረቢያ መጅሊስ እና ፈርኒቸር ብያቃለሁ እንዴ?